በምን ምክንያት ተለቀው የነበሩት የቀድሞ የደቡብ አፍሪካ ፕሬዝደንት ጄኮብ ዙማ ወደ እስር ቤት መመለስ አለባቸው ሲል የአገሪቱ ከፍተኛው የይግባኝ ሰሚ ፍርድ ቤት ውሳኔ ሰጠ ባለፈው አመት ችሎት በመዳፈር በቀረበባቸው ክስ ታስረው የነበሩት ዙማ እንዲለቀቁ የተሰጠው ውሳኔ ህገወጥ ነው ማለቱን ሊንዳ ጌፍታሽ ከጆሃንስበርግ ዘግባለች ቆንጅታየት አቅርበዋለች የቀድሞ ፕሬዚደንት በጤና ምክንያት እንዲለቀቁ ያደረገው ውሳኔ እንዲጸና ያቀረቡትን የይግባኛ ቤቱታ ፍርድ ቤቱ ዛሬ ሰኞ ውድቅ አድርጎታል የ8 ዓመቱ ዙማ እንደ አውሮፓውያን አጣጠር ባለፈው 221 ዓመ ምህረት ሐምሌ ወር ውስጥ ነበር ችሎት በመዳፈር ወንጀል የአንድ ዓመት ከሶስት ወር የስራት ቅጣት የተበየነባቸው ቅጣቱ የተወሰነባቸው ስልጣን ላይ በነበሩበት ዘመን በመንግስት ባለስልጣናት ስለተፈጸሙ የሙስና አድራጎቶች ለብሔራ ዊ መርማሪ አካል ቃላቸውን እንዲሰጡ የተላከላቸውን መጥሪያ አክብረው ባለመቅረባቸው መሆኑ ይታወሳል የስራት ቅጣት ውሳኔውን ተከትሎ በተለይ በሳቸው የትውልድ ክፍለ ግዛት ናታል ና የሀገሪቱ የኢኮኖሚ መናሪያ በሆነችው በጓቴንግ ደጋፊዎቻቸው የቀሰቀሱት ተቃውሞ ተቀጣጥሎ በስፋት ውከትና ዘርፊያ መፈጸሙ የሚዘነጋ አይደለም ይሁን እንጂ ዙማ ሁለት ወር ያልሞላ ጊዜ ከታሰሩ በኋላ ህመማቸው ምን እንደሆነ ሳይገለጽ በህክምና ምክንያት እንዲለቀቁ የተደረገ ሲሆን ታሳስ ወር ላይ ያን ውሳኔ የሀገሪቱ ከፍተኛ ፍርድ ቤት ቀለበሰው የፍርድ ቤቱን ውሳኔ በመቃወም የቀረበው ሙግት ለረጅም ጊዜ ቀጥሎ ዙማ ወደ ወህኒ ቤት ሳይመለሱ እስከ ዛሬ ቆይተው ነበር ዛሬ ታዲያ የሀገሪቱ የግባኝ ጉዳዮች ጠቅላይ ፍርድ ቤት ዙማ ከእስር እንዲለቀቁ ያደረገው ውሳኔ ህገ ነው ብሎ ከፍተኛው ፍርድ ቤት የሰጠውን ውሳኔ እንዲጸና አድርጓል ከእስር ቤት ውጪ ያሳለፉት የስራት ቅጣቱ ጊዜ እንዲሰረዝ ከፍተኛው ፍርድ ቤት የሰጠውን ውሳኔ ግን የይግባኝ ፍርድ ቤቱ አላጸናም የህግ ታራሚዎች ጉዳይ ኮሚሽኑ ውሳኔ እንዲሰጥበት مرتوتال